ኢትዮጵያ ባንዲራዋ እስኪተከል ድረስ አብረን አሸናፊ ሆነን ሁለተኛ ልጆቻችን የማይደፍሩባት ሀገር እንፈጥራለን። እስቲ የሚታየው ተራራ ጫፍ ጋሸና የሚባለው ነው። ዛይ ጥላት አለበት፣ ነገ ግን ወገን ይዘዋል። ዛይ ጥላት ያለው እዛ ተራራ ላይ ነው ጋሸና የሚባለው። እኛ እዚህ ሆነን ነው እቅድ እያወጣ ያለ ነው። ነገ ግን እዛ ተራራ ሆነን ጥላትን በትነን በጋራ የምናይበት እቅድ ጨርሰናል። በምስራቅ ያሳከነውን አመርቂ ድል በጋሸና እንደግማለን። በጋሸና ግንባር ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ በጋሸና ግንባር የአርቢትን፣ የአቀትን፣ የዳቦና የጋሸና ከተሞችን ነጻ አውጥቷል። በወረኢሉ ግንባር የጃማ ደጎሎ፣ ወረኢሉ፣ ገነቴ፣ ፍንጮፍቱ፣ አቀስታ ከተሞች በጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ከአሸባሪ ኃይል ሙሉ በሙሉ ነጻ ሆኖ በወገን ጦር ስር ሆነዋል። በሸዋ ግንባር የመዘዞ፣ የሞላሌ፣ ሸዋሮቢትና አካባቢው እንዲሁም ራሳና አካባቢው ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ በጥምረት ባደረጉት ተጋድሎ ነጻ ወጥቷል።